ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ በመጀመሪያ ዲግሪ ደረጃ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው በሚከተሉት የትምህርት ዘርፎች ትምህርት በመስጠት ላይ ይገኛል። በአካውንቲንግና ፋይናንስ፣ በማኔጅመንት፣ በማርኬቲንግ ማኔጅመንት፣ በኢንፎርሜሽን ሲስተምስ፣ በኢንፎርሜሽን ቴክኖሎጂ፣ በኮምፒውተር ሳይንስና በአርክቴክቸር። በተጨማሪም በሁለተኛ ዲግሪ ደረጃ በሶስት ፕሮግራሞች ማለትም በኤምቢኤ፣ በማስተር ኦፍ አርትስ ኢን ኦርጋናይዜሽናል ሊደርሺፕና ኤምኤስሲን አካውንቲንግ ኤንድ ፋይናንስ ትምህርት እየሰጠ ሲሆን በመሆኑም የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ያስቀመጣቸውን መስፈርት የምታሟሉ አመልካቾች ተገቢውን ማስረጃችሁን ለተቋሙ የሬጅስትራል ቢሮ በማቅረብ መመዝገብ የምትችሉ መሆኑን በደስታ እየገለጽን ተጨማሪ መረጃ ከተቋሙ ድረገጽ አሊያም ዌብሳይት www.heuc.edu.et ማግኘት የምትችሉ መሆኑን እናሳውቃለን። ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ አድራሻ ጀሞ 1 ለቡ መድኃኔዓለም ቤተክርስቲያን ፊት ለፊት፣ ስልክ ቁጥር 011 1895 9726 አሊያም በሞባይል 0974 176600 ይደውሉ። ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ።